አይዟችሁ፣ ሁሉም ያልፋል። ሰላምና መልካም የሆነ ቀን ይመጣል። በዚህ ቪዲዮ ስለ ኢትዮጵያ፣ ስለ መጻኢ ጊዜና በህይወታችን ስለሚያረጋጋን መልካም ስለሆነ ነገር የምንነጋገር ይሆናል። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን፣ የዛሬ ጣላ ቤተሰቦች፣ በመላው ዓለም የምትገኙት ወንድሞች፣ በልዑል እግዚአብሔር ስም እንደምሰንበታችሁ፣ እንዴት ናችሁ? ሁሉ መልካም? ስራ፣ ኑሮ፣ ጤና ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንኳን ለእመቤታችን ለእግዝእትነ ማርያም ወርሃዊ በዓል በሰላም አደረሳችሁ አደረሰን እያልኩ ዛሬ እመብርሃንን አመስግኑልኝ። ብዙ ፈተናዎች አሳልፍ ያለው እንደነገርኳችሁ፣ ስልክ እየደወላችሁልኝ አላነሳም። ዋትሳፕ፣ ቫይበር፣ ቴሌግራም ላይ ሁሉ መልእክት ያስቀምጣችሁልኝ፣ ቀጥታም እየደወላችሁልኝ ያላችሁት ወንድሞቼ፣ ስልክ እየሰራ አልነበረም። የነበርኩበትን ፈተና እግዚአብሔር ነው የሚያውቀው። በጸሎት እንድታግዙኝ ጠይቂያችሁ ነበር፣ ረድታችሁኛል። እግዚአብሔርም ልመናችሁን ሰምቶ እሱም ቸርነቱ ከኔ ሳይርቅ ቀርቶ ብዙ ነገር አስተካክሎልኛል። እግዚአብሔር ይመስገን። እህት ወንድሞቼ ኑሩልኝ፣ ባላችሁበት ሁሉ ልዑለ ባሕሪ እግዚአብሔር ይጠብቅልኝ እያልኩ በተለያየ የበረከት ስራ እየተሳተፋችሁ ያላችሁት ወንድሞቼ ደግሞ እግዚአብሔር ስጦታችሁን በፊቱ ይቀበልልኝ። እመብርሃን እግዝእትነ ማርያም የልባችሁን መሻት እየፈጸመች ከተባረከ ዘመን ታድርሳችሁ ታድርሰን። በዚሁ ደግሞ ዩቲዩብ ማስጠንቀቂያ ሰጥቶ ነበር ብያችኋለሁ። ዛሬ እመቤታችን ናት። በጠዋት ተነስቼ በዕለተ ቀኗ ሳየው ያን የመጣውን ማስጠንቀቂያ አንስቶታል። እግዚአብሔር ይመስገን። ያው አንዳንዴ ምናልባት እኔም ሳላቅ ዩቱብ ሕግ ጥሼ ሊሆን ይችላል። ወይም ደግሞ አንዳንዴ እነሱ የማያውቋቸው ማለቴን ለእነሱ የማይመቹ ነገሮች ግን እውነት የሆኑ ሊኖሩ ይችላሉ። ማስተካከል ያለበትን የግድ መቼም ለሕግ ተገዥ መሆን አስፈላጊም ስለሚሆን ሕጋዊም ስለሆነ መጽሐፋዊም ስለሆነ እንደ እግዚአብሔር ፈቃድ እግዚአብሔር የወደደው ነው የሚሆነው። ካሁን በፊትም ነግሬያችኋለሁ ቪዲዮ ላይ ያን ያክል ሰው አላየውም። 400-600 አካባቢ ሰው ነው ያየው። ግን ቢሆንም ያው ከዛ ሁሉ የእናንተ እርዳታ የእናንተ እገዛ ጭምር ነው እና ለዚህ ያደረሰኝ በእውነት አመሰግናለሁ። እግዚአብሔር ያክብርልኝ። የት ወንድሞቼ እመብርሃንን አመስግኑልኝ። እንደ በእውነት የአምላክን እናት እመብርሃንን ሰአሊ ለነ ቅድስት በሉልኝ። ሁል ጊዜም እሷ ናት የምትረዳን ሁላችን። እናንተም አንዳንድ መልካም የሆነ በጎ ስራ ስታደርጉ እህት ወንድሞቼ፣ አባቶቻችን በበረሃ የወደቁት ጸሎተ ማርያም ናት ምርኩዛቸው። ለእናንተ የሚሰጡት ስጦታ አቡነ ዘበሰማያት ነው። እናንተ ገንዘባችሁን በላባችሁ አግኝታችሁ ትሰጣላችሁ። እነሱ ደግሞ ቁመው በከልባቸው ከስጋቸው የደለ ከነፍሳቸው ወደ እግዚአብሔር ተጠግተው ለእናንተ ያመለክታሉ። ያቺ ጸሎተ ማርያም ደግሞ እናንተን ከሰማይ ባሕት ከምድር መቅሰፍት ትጠብቃችኋለች፣ እኛንም ትጠብቀናለች ማለት ነው። በዚህም አለ ሀገርም ሰላም የሆነው ደጋግ በሆኑት የአባቶቻችን የእናቶቻችን ጸሎት ነው እና እግዚአብሔር ደጋግ የሆኑትን እናቶቻችንና አባቶቻችንን ያቆይልን ያኑርልን። መልካም የምታደርጉት ወንድሞች ሁሉ ባላችሁበት እግዚአብሔር አምላክ መልካሙንና በጎውን ያደርግላችሁ እላለሁ። እናም ከዛሬ ጀምሮ በቃ ይሰራል። ስልኬ ቀጥታ መደወል ይቻላል። ዋትሳፕና ቫይቨር ላይም ቴሌግራም ላይም በቃ ቪዲዮም ሸር አረግላችኋለሁ፣ እንጫወታለን ማለት ነው። እናም እስካሁን በጣም ብዙ እዚህ ጋር ሚዲያ ሊላወራቸው የማልችል አጋንንት ያመጣብኝ ፈተናዎች ነበሩ። እንደገና ደግሞ የተለያየ ቦታም በምንቀሳቀስበት ጊዜ ስልኩም እንደፈለግን ያው መልእክት ማድረስ ወዳለብኝ ቦታ ሄጄ ስለነበረ ስልክም እንደፈለግን አውጥተን ማውራት አንችልም ነበር። ማለት በስተት ከታየ መንገድ ላይ አግተው ሊቀሙም ስለሚችሉ ያው የሚጠብቀው እግዚአብሔር ነው። ግን ለሌባም ወይም ደግሞ አሳልፎ ለሚሰጠን ነገር እኛም መመቸት የለብንም የሚለውን ነገር እኔ ማምንበታለሁ። ያም ስላለ ማለት ያው ወይ ኮንጎ ስልክ ዝም ብሎ ማይረባ የለም፣ በተን ስልክ እንደዚ አይነት ካልሆነ በስተቀረ የአይነት ቢወሰድም ሲሙ ነው እንጂ ስልኩ አይጎዳም። ግን የያዝኩት ስልክ ትንሽ ብዙም መረጃም ስላለ ቪዲዮ የምቀርጽበት እንደዚህ ለእናንተ ማቀርብበት ስልክ ስለሆነ የአይነት መሰቀቅም ነበረ። ሌላኛው ብዙ በቃ ብቻ እንዴት አድርጌ ልንገራችሁ፣ ፈተናው ገና ያለቀ አይመስለኝም። ግን እንዴት ያልቃል ሰው መሬት ላይ ያለ። ግን እግዚአብሔር ይመስገን የምፈራቸው ሁሉ እየተስተካከሉልኝ ነው። ይሄ የሆነው በእናንተ ጸሎት በእግዚአብሔር ቸርነት ነው። እመብርሃንን አመስግኑልኝ። እመብርሃን እውነቴን ነው የምላችሁ፣ እኛ የፈለግነውን ያክል ልንበድል እንችል ይሆናል።
በውስጣችን ብዙ በደል ይኖራል ግን እግዚአብሔር ደግሞ አይተወንም መቼም አይተወንምና እናንተም በውስጣችሁ የሚያስጨንቃችሁን ልታናገሩት የከበዳችሁ ልታማክሩት በቃ ያቃታችሁን ነገር እግዚአብሔር አምላክ ማይምርህዋት የተሰወረውን የሚያውቅ እግዚአብሔር እየሰማ እየተመለከተ የምረቱንና የቸርነቱን ስራ ይስራላችሁ እላለሁና አይዟችሁ ዛሬ ደግሞ ላጽናናችሁን የመጣሁት አይዟችሁ ልላችሁ ማለት ነው። መጽናናቱ ለኔም ደርሶኛል ለሁሉም ሰው ይደርሰዋል። አባቶቻችን በመዓት ሸፍነው አይሄዱም ክፉ ነገር ተናግረው አያልፉንም። ብዙ ነገር በዓለሙ ሁሉ እንዳለ እንደተፈጠረ ሌሎችም ዘግበዋል። እኔም በምችለው በዚህ ዛሬ ተላበተ ሰኞው ዩቲዩብ ቻናል ብዙ ነገር ነግሬያችኋለሁ ማስተዋል ከቻላችሁና ከተረዳችሁት ማለት ነው። ግን አሁን ላይ አይዟችሁ ልጆቼ በርቱ ወደ እግዚአብሔር መመለስን ሀብት አድርጉት ገንዘብ አድርጉት። እንግዲህ አዎ ክፎች ምን ይላሉ መንውቱ ግዚነ በእንተ ሕማሙሙ ለነዳያን በእንተ ጋሮሙ ለሙቋን ነዳያንን የተቸገሩትን ብናስርባቸው እስረኞቹን ፀሐይ ብንከለከላቸው ለእኛ ጌታችን ማን ነው እያሉ የፈለጉትን በጊዜያቸው በስልጣናቸው የሚያደርጉ ሹማምንቶች በሳምን ዘመን 8000 ሲቃረብ 8000 ሲሆን ይመጣሉ አለ። ቲክቶክ ላይ ዩቲዩብ ላይ የተለያየ ገጽ ላይ ስትመለከቱ አዲስ አበባ ከተቃጠለው መርካቶ ይልቅ የተቃጠለው መርካቶ ባህር ውስጥ ያለው እባብ ምን እየሰራ እንደሆነ በመርካቶ ማረጋገጥ ትችላላችሁ። የደረቀው እባብ የደረቀው ባህር ማለት የተቃጠለው ከተማም አይታችሁታል። ያ ቪዲዮ መቼ እንደተለቀቀ ፈልጋችሁ ማየት የእናንተ ፈንታ ነው። እናም አይዟችሁ ልላችሁ የፈለግኩት ምንድን ነው በዚህ ጊዜ የተራቡትን ድሃዎችን ምግብ ብንነሳቸው እስረኞችን መብራት ብንከለከላቸው ለኛ ጌታችን ማን ነው የሚሉት የሚታበዩት ዘመን ያነሳቸው ባለስልጣናት በዓለም ላይ ሁሉ ያሉት አሁን ያሉት ናቸው። በሰው ላይ ብቻ አይደለም አዲስ አበባ ልማት ተብሎ እየፈረሰ ባለው ከተማ መንገድ ላይ ሰዎቹ በጣም ሳይኖራቸው ያላቸውን የእንስሳ ፍቅር ኑሯቸው ውሻ እየመገቡ አሳድገው መጨረሻ ላይ ግን የፈረሰ ግድግዳ ስር ውሻዎች ቁጭ ብለው ሲታዩ የሚመገባቸው የለም። ዛሬ እመቤታችንና ስደቷም ነው። በዚህ ሰዓት እየተሰደደ ያለው እየተራበ ያለው የሰው ልጅ ብቻ ሳይሆን ደመነፍሱ እንስሳው ሁሉ ጭምር ነው። ድሃ እያዘነ ህዝብ እየተራበ በልቶ የሚያድርሰው ጦምን እንዲያድር እየተደረገ ከተማ ቢያምር ምን ያደርጋል? የሚሆነው እኮ መቃብር ነው፣ ሌላ ምንም አይሆንም። እውነቱን ነው የምላችሁ፣ እውነት ባልሆነ መንገድ የተሰሩ ፎቆች ሁሉ የአሞራ መዋያ የቁራ መዋያ ቢሆኑ ነው እንጂ ሰው አይኖርባቸው። ለዚህም ማስረጃ የመኒን መመልከት ትችላላችሁ፣ ሶሪያን ማየት ትችላላችሁ፣ ሊቢያን ማየት ትችላላችሁ። ሌሎችም ታላላቅ ሆነው ደምቀው በስልጣኔ በጣም ከፍ ብል ያሉ ከተሞች በጦርነት ወድመዋል። እርግጥ ነው ዋናው ዓላማም የኢትዮጵያን ሕዝብ መጀመሪያ በማሳየት በመጨረሻም ደግሞ ለማስመሰል የተሰራውን ከተማ የጦር ኃይል ወደ ኢትዮጵያ በማስገባት ፍርስራሽ እንዲሆንና እንዲወድም ሀገሪቱን ምድረ በዳ ለማድረግ ማዕድኗና ወርቋን ደግሞ ለመዘርፍና ለመበርበር የታቀደ ሴራ ነው። ይህ እቅድ ነው። ይህ እቅድ ግን አይሆንም። አይዟችሁ፣ ይሄ እቅድ ይሄ ሴራ አይሆንም። ሌላ ቦታ ቴስት ያደረጉትን ያጠኑትን ኢትዮጵያ ውስጥ በብዙ ጥናት ካረጋገጡ በኋላ ለማድረግ ነው። በነገራችን ላይ ይቺ ሀገር በጣም ምስጢረኛ ሀገር ናት። ዛሬ እመቤታችን እግዝእትነ ማርያም ናት እና በእውነት ስደቷም ነው ያለችው። ክርስቶስን በወለደችበት ጊዜ ቢሆን አሁን ኢትዮጵያ ውስጥ ነበረች እመቤታችን። ይደንቃል። እና እግዝእትነ ማርያም ይቺ ሀገር ለእሷ ቃል ኪዳን የተሰጠቻት ሀገር ናት። አይደለም ለእመቤታችን ቃል ኪዳን ከተሰጠቻት ከአዲስ ኪዳን በኋላ ይቅርና በብሉይ ኪዳን እንኳን ሳይቀር ኢትዮጵያ ሊወሩ የሚመጡ ከሌላ ሀገር የነበሩ ጠላቶች በአንድ ጊዜ አይመጡም ነበረ። በተለያየ ቦታ የጦር ስልታቸውን፣ ሴራቸውንና ተንኮላቸውን ፈትነው
አሁን ፐርፌክት 100% በቃ የተረጋገጠ ሴራ ኢትዮጵያውያንን የምናሸንፍበት ተንኮል ይዘናል ብለው አስበው ይመጣሉ፣ ግን ይሸነፋሉ። ኢትዮጵያውያን እግዚአብሔርን ሲበድሉና ሲያምጹ ጥላት የሚነሳባቸው ከውስጥ እንጂ ከውጭ መጥቶ አይወራቸውም። ከዓለም የሚለያቸውም ይሄ ነው። ከውጭ መጥቶ አይወራቸውም። ከውጭ የመጣ ጥላትም አያሸንፋቸውም። ኢትዮጵያውያን ግን ሲያሸንፉ፣ አሁን እስራኤላውያንን ካያችኋቸው አይደለም ህዝቦቹን ንዋየ ቅድሳቱን ታቦቱን ሳይቀር ኢሉፍላውያን ፍልስጤማውያን ማርከው ይዘው ይሄዳሉ። እግዚአብሔር ይህንን ያደርጋል። በኢትዮጵያ ምድር ላይ ግን እንደዚህ አላደረገም፣ አያደርግምም። ይኸው ካጠፋን አሁን እየተበላን አይደለም። ወንድሙ ክርስቲያን ጥቁር ማተብ ያሰረው ክርስቲያን በሰሜኑም በማዕከላዊውም በደቡብ በምስራቅ ያለውም ከክርስቲያን ወንድሙ ጋራ ቁማርተኞች ባዘጋጁት ጌም ተጫውቶ ወንድሙን አረደ፣ በወንድሙ እጅ ሞተ። እናት ወንድሙን ገሎባት አለቀሰች። ለማልቀስ ግራ ገባት፣ ተጨነቀች። ይሄ ነው እየሆነ ያለው። አሁን ላይም ቢሆን መስተካከል ካልተቻለ፣ እኛ ወደ እግዚአብሔር ካልተመለስ፣ መልካሙንና በጎውን ካላደረግን፣ በትክክልም ደግሞ በፖለቲካውም በጦሩም ያሉ መልካም የሚያደርጉ ወንድሞቻችን እስካልመጡ ድረስ እስካልተገለጹ ድረስ ገንዘብ ያወራቸው ዘር ልባቸውን የደፈነው አንገታቸው በነገር የደነደነ ክፉ አሉ። ለነገር ለመልካም ለአንድነት ሳይሆን ፎከስ አድርገው ትኩረት ሰጥተው የሆነ ነገር አድርገው ህዝቡን የሚበጠብጡ ህዝቡን የሚያውኩ ወንድሞቻችን እርስ በርስ እንዲባሉ የሚያደርጉ አሉ። እነሱንም እግዚአብሔር ክፉ የሚያደርጉትን ይገስጻቸዋል። እህት ወንድሞችን አይዟችሁ። በተለያየ ዓለም ሆናችሁ አሁን ላይ የፈተና ጊዜ ነው። ከአሁን በፊት ቪዲዮም ሰርቼላችኋለሁ እና ቪዲዮ የሰራሁላችሁ ምንድን ነው፣ በየሁሉም ቤት ጎረቤት ሰላም የለም። ሰውም ደግሞ አስመስሎ አዳሪ ነው፣ ብዙ ማለት ነው። ሁላችን በየትኛውም ቦታ ብንሄድ ከትናንሽ ደጋግ መልካም ሰዎች እጃቸውን እግዚአብሔር ለበረከት የፈጠረላቸው ልባቸው በእውነት እግዚአብሔር ለመልካም ያዘጋጀላቸው ደጋጎች ከነሱ በስተቀረ ልብስ የለበሰው ሁሉ ሰው አይደለም። ዲዮጋኒዮስ ልክ ነበረ። በጠረረው ገበያ መካከል ሻማ እያበራ ይዞር ነበር። አንተ ፈላስፋ፣ በዚህ ገበያ መካከል ያውም በጠረረ ፀሐይ በቀትር ሻማ እያበራ ትዞራለህ? ያመሃል ይለዋል። ፈላስፋውም ዞር አለና ኧረ አሞኝ አይደለም፣ ሰው ጠፍቶኝ እየፈለኩ ነው አለ ይባላል። የምታይ ሁሉ ሰው አይደለም ይለዋል። አይደለም ሰው ማለት ጥበብ ያለው በውስጡ እግዚአብሔርን የሚፈራ ቅንነት ያልተለየው ደግነት መረዳትና ማስረዳት ሀብቱ የሆነውን አልኩ እንጂ ስጋ የለበሰ ሁሉ እኮ ሰው አይደለም ብሎ አለ። እናም አይዟችሁ። በዚህም መካከል ሆኖ የሚጠብቀን እግዚአብሔር አይተኛም፣ አያንቀላፋም። ማየት ያለባችሁ እሱን ነው። እነዚህ ብለን በዚህ መከራ በበዛበት ስቃይ በበዛበት ፈተና ዙሪያችንን በወረረን በዚህ ጊዜ በቃ እግዚአብሔር አልተለየም፣ አልተወንም። እየቀጣን እየከፈለን ያለውም እንደ ቸርነቱ እንጂ በእውነት በቁጣው አይን አላየንም። የምሕረት አይኑ ከኛ አልተለየም። አይዟችሁ፣ ሰላም ይሆናል፣ ይረጋጋል። የተረጋጋ ሰላማዊ የሆነ ጊዜ ይመጣል። ድሃዎች እንደተገፉ፣ ወንበዴዎች እንደዘለሉ አይቀርም። ክፎች ልባቸውን አደንድነው የውስጥ ሴራቸውን በተግባር እንደገለጹ የሚቀር አይሆንም። የእነሱም ጉዳቸው ይወጣል፣ ሴራቸውም ስራቸውም ይወድማል፣ ይጠፋል። መልካም የሚያደርጉት ህዝብ የሚጠብቁት ደጋግ የሆኑት የእነሱ ጊዜ ደግሞ ይመጣል፣ አይቀርም። ጊዜ ይሄዳል፣ ጊዜ ይለወጣል። እመቤታችን ከግብፅ
ከኢየሩሳሌም ወደ ኢትዮጵያ በበረሃ ስትሄድ ስትሰደድ ሁሉ እንዲሁ ጊዜው ሲደርስ ደግሞ ቁስቋም ስትመጣ አው ተመለሽ አላት። እግዚአብሔርም አሁን ለኢትዮጵያውያንና ለኢትዮጵያ መከራ የበዛበት ጊዜ ቢሆን ዳዎች የሚሳደዱበት ክፎች ወንበዴዎች ስልጣን ላይ ያሉበት ጊዜ ቢሆንም ኢትዮጵያን ተመለሽ ይላታል እግዚአብሔር። ተመለሽ ለህዝብሽ ኢትዮጵያውያንም ተመለሱ ወደ ሀገራችሁ ይላችኋል። ሰላም የሆነ ጊዜ ይመጣል። አይዟችሁ። ለመብርሃን የተሰጣት ቃል ኪዳን ነው። ቃል ኪዳን ደግሞ አይጎልም፣ አይቀርም፣ ይፈጸማል። ግን ያቺ የምትመለሰዋ ኢትዮጵያ፣ የሚመለሱት ኢትዮጵያውያን፣ የሚደርሱት ኢትዮጵያውያን የተመረጡት ደጋጎቹ፣ የዋሆቹ፣ እግዚአብሔርን የሚፈሩት፣ ለእግዚአብሔር ቅርብ የሆኑት እነሱ ናቸው እንጂ ብልጦቹና በሁለት ቢላ የሚበሉት በአንድ ራስ ሁለት ምላስ ያላቸው አይደሉም። ይህን ልታውቁና ልትረዱ ይገባል። ኢትዮጵያ ትንሳኤዋ ይሆናል፣ ትመለሳለች፣ ደግ መሪ ይመጣላታል ሲል ምንድን ነው? አዎ የተሰወሩ ገዳማት፣ የተሰወሩ መዛግብት፣ የተሰወሩ ጥበባትና ምስጢራት ይገለጻሉ ማለት ነው። አንድ ጊዜ ኢንጂነር ቅጣው ቪዲዮ ላይ የሆነ ነገር ሲናገር ሰማሁት። እኛ ኢትዮጵያውያን ድሃዎች አይደለም፣ ሀብታሞች ነን። እያንዳንዱ ሰው የሚኖርበት ቤት ስር ላይ ብቻ ያለው ገንዘብ እድሜ ልኩን ሀብታም አድርጎ ሊያኖረው ይችላል ሲል ሰማሁት። ልክ ነው። እሱ ያለው በዘመናዊ የሳይንስ ምርምር የማዕድን መመልከቻ ሳተላይት ስላየው ነው። እኛ ደግሞ በታሪክ በተዘገበው ሳይቆፈር ሳይነጠር ተነጥሮ ተዘጋጅቶ ተሰድሮ የተቀመጠ የወርቅና የብር ጋን እና በርሚል በየሀገሩ አለ። አሁን ማንም አያወጣው። ብዙ ቦታ ወጣ ምናምን ወሬ ነው። አልወጣም፣ ውሸት ነው፣ ወሬ ነው። የጋኑ አፍ እየታየ መውጣት አልቻለም፣ በአይናችን አይተናል። ወርቅ የሞላው ብር የሞላው ጥሬ ብር ማለት ነው። በውስጡ የወርቅ ጦር፣ የወርቅ ገጀራ፣ የወርቅ ሰይፍ፣ የወርቅ ጎራዴ ያለበት ማለት ነው። እነዚህ ሁሉ አሉ። እነዚህ ወደ ሁሉም ክፍለ ሀገር ስትሄዱ ታላላቅ ሰዎችና ታላላቅ ባለጸጎች በነበሩበት ቦታ ሁሉ ተቀብረዋል። ተቀብሮ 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 ነው ያለ። አንዱ ጋን ወርቅ ቢወጣ ቤተሰቡና ዞሩን ሀብታም ያደርገዋል። ይገርማል። ግን ሰው ፍቅር የለውም። ጊዜው ሲደርስ ግን አሁን እነዚህን ለማውጣት የሰው ልጅ ከባዕድ አምልኮ ጋር ተገናኝቶ በቃ ብዙ ነገር ነው የሚያደርገው፣ እናውቀዋለን። በዚህ ለውጥ አይመጣም። ወገን ወደዚህ መንገድ ሄዳችሁ ተመለሱ። ከራሳችሁ ጋር አሁኑ ዳዊታችሁን ድገሙ፣ ውዳሴ ማርያም ድገሙ። ከመቤታችን ከአምላካችን ውጪ ለኛ ማንም የለንም። አምላካችንን እግዚአብሔርን አባት፣ እናቱን እግዝእትነ ማርያምን እናት አድርገን ጉዟችንን ካላስተካከልን በስተቀረ በአጭር መንገድ እከብራለሁ ብለህ ብትሄድ በረከት አጥተህ ባዶ ስትሆን እየታወቀ ነው የምትነቀው። ባዶ ስትሆን አጋንንት በወጥመዱ ሲያስገባችሁ የውሸት ደስታ ይሰጣችኋል። የሚሰጣችሁ ደስታ ደግሞ የውሸት ነው ማለት ጠፍታችሁ ሙታችሁ እንድትደሰቱ ነው የሚያደርጋችሁ። ረክሳችሁ እንድትደሰቱ ነው የሚያደርጋችሁ። ከዛ መጨረሻ ላይ እሱ የሚፈልገውን ካደረገ በኋላ ጥሏችሁ ይሸሻል። እንድትደሰቱበት ምክንያት አድርጎ የሰጣችሁ ገንዘብ ከሆነም ገንዘባችሁን ነስቷችሁ ባዷችሁን፣ ሰውም አሳጥቷችሁ ባዷችሁን፣
መጨረሻ ላይ ከዛ ከቤተ ክርስቲያን ከሃይማኖታችሁ ስላረቃችሁ እዚህ ሁሉ መካከል ላይ መሆናችሁን እንዳረጋግጥ እሱ ትሸተት ይላል። የተልባ ስፍር ነው። የዛን ጊዜ እናንተ በጎን ተስፋ ትቆርጣላችሁ። በጎን እዛ ሰው አለ ስትሉት የነበረ ሰው የለም። ከቤተ ክርስቲያን እንዳትጠጉ ብዙ ነገር በቃ ከእግዚአብሔር ርቀናል ብላችሁ በተስፋ መቁረጥ እንድትሰቃዩ ያደርጋል እሱ። እዛ በኑሯችሁም በስራችሁም በትዳራችሁም በምናችሁ ምን ሌላ ፈተና ይመጣና ያሸክማችኋል። የዛን ጊዜ በተስፋ መቁረጥ ማዕበል ውስጥ እንድትገቡ ያደርጋችኋል። ይህንን የሚያደርገው ግን የምታደርጓት ትንሽ እየደግነት ካለቻችሁ ብቻ ነው። ከዛ ውጭ በእጁ ከሆናችሁ እሱ ችግር የለበትም። በዚህ መካከል ብዙ ሴቶች ሴቶቻችን ወጣቶችም ይሁን ወንዶቹ ራሳቸውን ያጠፋሉ። በቀቢጸ ተስፋ በመቁረጥ ራሳቸውን ያጠፋሉ፣ መድኃኒት ይጠጣሉ። በጣም ጭንቀቱ ከመደራረቡ የተነሳ ለማንም የሚያወሩት ያጡና ይቸገሩና ሰውም አልረዳቸው ይልና ሲያበቃ ራሳቸውን ያጠፋሉ። በዓለም ላይ ራስ የሚጠፋበት ዋናው ምክንያት በእንደዚህ አይነት ተስፋ መቁረጥ ነው። የሰው ልጅ ተስፋ ካለው አይሞትም። አይደለም ራሱን ሊያጠፋ ማለት ነው፣ ታሞ እንኳን ይድናል። እውነተኛ ተስፋ ያለው ሰው ማለት ተስፋውን ከእግዚአብሔር ጋር ያደረገ ሰው ቢኖር እድሜው ያጠረ ቢሆን እንኳን በእውነት በእግዚአብሔር ላይ ተስፋና እምነት ያለው ሰው ቢኖር እድሜ ይጨመርለታል። ይሄ ግልጽ ነው። ለዛ እኮ ነው አይዟችሁ ምላችሁ። አሁን ክፉ ህልም ስታዩ የሚያስደነግጥ የሚያስፈራ ህልም ባያችሁ ጊዜ ማለት ነው ብድግ ብላችሁ ጸለያችሁ አልቅሳችሁ ፊታችሁን ወደ ምስራቅ መለሳችሁ እግዚአብሔርን ተማጽናችሁ ክፉን በደስታ ለውጥ አሳየኝ፣ የሰራዊት ጌታ እግዚአብሔር ሁሉ ያንተ ነው፣ ሁሉ ባንተ ነው፣ አንተ ነው ሁሉን ማድረግ የምትችል ብላችሁ ተኙ። ስትነሱም እንዲሁ ከቤት ስትወጡ አማትባችሁ ውጡ፣ ስትገቡም እግዚአብሔርን አመስገናችሁ ግቡ፣ ስትተኙም ተመስገን በሉ፣ ምግብ ሲቀርብላችሁም ስም እግዚአብሔር ጠርታችሁ ብሉ፣ ስትጨርሱም ስም እግዚአብሔርን አመስግኑ። እንዲህ ሲሆን ከቤታችሁ በረከት ይኖራል። እጃችሁ ላይ ያለው ገንዘብ ራሱ በረከት ይኖረዋል። እውነቴን ነው የምላችሁ። የፈለገው ቢሆን ገንዘብ የእግዚአብሔር እጅ ካልተጨመረበት በረከት የለውም። እልም ነው የሚለው በቃ በሮ እንደተሳለችው ወፍ በሮ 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 ነው የሚያልቀው። ይገርማቸዋል ግን እግዚአብሔር ሲጨመርበት የያዝነው ገንዘብ በረከት ይኖረዋል። አንድም የእግዚአብሔር በረከት ከኛ አይለየንም ማለት እግዚአብሔርን ገንዘብ ስናደርግ የምንከፍለው የምንበለው የምንሰጠው ባጣን ጊዜ እግዚአብሔር ከየት አመቱ እንደሚሰጠን አናውቀውም፣ ይሰጠናል። የኛ ያልሆነውን ነገር ግን እግዚአብሔር አይሰጠንም። በሌላ በኩልም እግዚአብሔር ለኛ የሚጠቅመንንና የሚያከብረንን የምንከብርበትን ሌላም ሰው ቢኖር የምናስከብርበትን መልካምና በጎ ነገር እንድናደርግ ይፈቅድልናል። በዚህም ደስ ይለዋል። ያ ሲሆን ነው አሁን በረከት ማለት እየሰጠን የጎደለን አይመስልም። ከቤታችን እኮ ምንም ላይኖር ይችላል። የእግዚአብሔር በረከት ሲኖር የሚያደርገው ልንገራችሁ፣ ከቤታችሁ ምንም ነገር ላይኖር ይችላል። እውነት የምንላችሁ እግዚአብሔር ከእናንተ ጋር ሲሆን፣ ከእግዚአብሔር ጋር እናንተ ስትጠጉ ግን አንደኛ ራቡ አይሰለጥንባችሁ፣ በሁለተኛ ደረጃ የሆነ ነገር ምናምን በቃ አያስጎመጃችሁም። በር ኖረ አልኖረ ምንም አይመስላችሁም። የምሬን ነው የምላችሁ፣ እየቀለድኩ አይደለም። አስተውላችሁ እዩት። ከእግዚአብሔር ስንርቅ ግን ችግሩ ራሱ መጥቶ ሲያስጨንቀን፣ አይምሯችን ሲቆጣጠረን፣ በቃ መሄጃ መውጫ ሲያሳጣን፣ በቃ እጅ እንሰጣለን እኛ ራሳችን ቀድመ ከእግዚአብሔር ስንርቅ ማለት ነው። ሀዘንም ቢመጣ ፈተናም ቢመጣ ምንም ቢመጣ ከእግዚአብሔር ስንርቅ ለዛ ነገር ተሸናፊዎች መሆናችን ሰውነታችን ይናገርብናል። ስለዚህ አይዟችሁ የምላችሁ እንደዚህ አይነት ነገር በመጣ ጊዜ ሰውነታችሁ እንዳይሞት የነፍሳችሁ ልዕልና ከፍ እንዳለ ከእግዚአብሔር ጋር መገናኘት ትልቅ ዋጋ እንዳለው እንድትረዱልኝ ፈልጌ ነው። መብራንን ለምኗት፣ መልካሙን አድርጉ። አስራት በኩራታችሁን ለቤተ ክርስቲያን አውጡ። ከዛ ደግሞ በተለይ በዚህ ሰዓት ለተራበ አብሉልኝ፣ ለተቸገረ አብሉ። በእናታችሁ እንዱ ባዛኝቷ መብርሃን ለተራበ አብሉ፣ ለተቸገረ አብሉ። መቸገሩን ላመናችሁበት ሁሉ አድርጉለት። ሕንፃ እግዚአብሔር መስራት ማለት ይሄ ነው። ቤተ እግዚአብሔር በወርቅ በእንቁ በዳይመንድ የሚጌጥበት ጊዜ ላይ አይደለንም አሁን።
እውነት የተራበ የምናበላበት የተጠማ የምናጠጣበት ጊዜ ላይ ነን። ያም ብቻ ደግሞ አይደለም ምን የምናደርግበት ጊዜ ላይ ነን። አሁን ላይ በቃ ብዙ ብዙ መልካም የምናደርግበት ጊዜ ነው። እመኑኝ፣ ይህም መልካም የምናደርገው ሁሉ በምድር ከሰማይ ማት ከምድር መቅሰፍት ሲታደገ እናየዋለን። በሰማይ ደግሞ ለዘላለም በማይጠፋ የመዝገብ ህይወት ስማችን ይጻፋል። በሰማያዊው የህይወት አምድ በሰማይ ሁለት አምድ አለ፣ ኃጢአታችንና ጽድቃችን የሚጻፍበት። ጽድቃችን ላይደመሰስ ይጻፋል፣ ኃጢአታችን ግን ከገባን ንስሐ ወደ እግዚአብሔር ከተመለስ ይደመሰስልን ይጻፋል። ኃጢአታችን ከበዛ ደግሞ ጽድቃችንን ይበልጠውና እንኮነናለን። መቼም ቢሆን ግን ከኃጢአት ጽድቅ ነው የሚበልጠውና ጽድቅ ሰርተን መልካሙን አድርገን በእግዚአብሔር ፊት ሞገስን እናገኝ ዘንድ የእግዚአብሔር ቸርነቱ አይለየን። እመብርሃን ምልጃና ጸሎቷ አይለየን። እውነቴን ነው የምላችሁት ወንድሞቼ፣ በበረሃው በገጠሩ አካባቢ ስዘዋወር ነበር የቆየሁት። አዎ እናንተ በምታደርጉት እናንተ በሰጣችሁኝ እጣን፣ ጧፍ፣ ዘቢብ የተለያየ ነገር አደረስኩ። እንባቸው እየተናነቃቸው ቁመው ጸሎተ ማርያም ሲያደርጉ፣ ስማችሁን እየጠሩ አቡነ ዘበሰማያት ሲደግሙ እንደማየት የሚያስደስት የለም። እናም የምታደርጉት ነገር ሁሉ በእግዚአብሔር ፊት የሚታይ የተወደደ ንጹህ ነው። ፈገግታቸው እነሱ ልብሳቸውን ሳይቀይሩ ከዓመት ዓመት እያረሱ እየቆፈሩ እንደ ገበሬ ሆነው ገበሬውን የሚያገለግሉ በእግዚአብሔር ፊት ደግሞ ሞገስን ያገኙ በትትና በመቅደሱ የሚቆሙ ትትና ያላቸው ገበሬውም ቢሆን ትሁት የሆነበት ነው። የእውነት በእነሱ የዋህነት የሆነ ይመስለኛል እግዚአብሔር የሚጠብቀን። እናም እናንተም በተለያየ ቦታ ሆናችሁ መልካም የሆነ ነገር በምታደርጉት በእናንተ እግዚአብሔር ብቻ የራሱ ስላለው በምክንያት ነው። በቃ ይህ ዘመን የመጣው አሁን እናንተ አውሮፓ፣ አሜሪካ፣ ሌላ ሀገር ነው የምትኖሩት፣ በአረቡም ዓለም ያላችሁ፣ እኔ የምኖረው ኢትዮጵያ ውስጥ ነው። ይህንን እግዚአብሔር ነው ያደረገው። ብዙዎቻችሁ ጋር በአካል አንተዋወቅም፣ በሚዲያ ነው የማውቃችሁ። እናም እግዚአብሔር ነው ያገናኘንና እግዚአብሔር አምላክ በያላችሁበት መልካሙን ነገር ያደርግላችሁ ያደርግልን። ሎለ ባህር እግዚአብሔር ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊ ተዋህዶን ይጠብቅልን። እናም በቤተ ክርስቲያን በመንግስት በምታዩት የተለያየ በሚዘገብ ነገር ሁሉ ተስፋ የሚያስቆርጥ ነገር በምታዩት በዚህ ላይ የምነግራችሁና ማሳስባችሁ ነገር ቢሆን አይዟችሁ፣ ተስፋ አትቁረጡ። ይሄ ጊዜ ይለወጣል። የሚለወጠው ጊዜ እናንተን እንዳይለውጣችሁ ተጠንቀቁ። የጠፋው አጥፊዎቹ ጠፊዎቹ ተሰብስበዋል። አጥፊው አጥፍቶ ጠፊዎቹ እንዳያጠፏችሁ ተጠንቀቁ፣ ከነሱ ራቁ፣ ሽሹ። እውነቴን ነው የምነግራችሁ። ምክንያቱም በደረቅ አበሳ እርጥብ ይቃጠላል ይባላል። ስለዚህ ክፉዎቹ የሚያዘናጓችሁ ጽርቋችሁን የሚነሷችሁ በምንድን ነው ካላችሁ፣ የመጀመሪያው በከንቱ ውዳሴ፣ ከዛ ቀጣይስ የሌላኛውን ስጋ እንድንቦጭቅ በማድረግ፣ ከዛ ስለ ራሳችን ሃይማኖትና ስለ ራሳችን በምንጸልይበት ጊዜ ፈንታ ስለ ሰው ጉድና ዝክንትል እየተጨቃጨቅን ጊዜያችን እንድናባክን ማድረግ። እነዚህ አልባሌ በጣም ያልተታወቁ ያልተነቃባቸው የሚያጠፉን ፈንጂዎች ናቸው ማለት ነው። ከነዚህ መራቅ በቃ ዝም እምተናገሩ ይህ ይሳርመሞ ከመናገር ዝም ይሻላል። ጊዜው አሁን ዝም የምንልበት ጊዜ፣ ዝም ብለን መልካም የምናደርግበት የምንችል ከሆነ ማድረግ ብቻ ዝም ብላችሁ አድርጉት። ከዛ ውጭ ደግሞ ዝም ብለን እግዚአብሔር መልካሙን እንዲያደርግልና መልካም የምናደርግበት እድልና ጊዜ እንዲሰጠን ወደ እግዚአብሔር መቅረብ፣ ማልቀስ፣ ማንባት፣ እግዚአብሔር መማፀን፣ መብርሃን ጋር ማልቀስ፣ በቃ ከእሷ ጋር እናወራ። ስዕሏን ካጠገባችሁ አድርጋችሁ ብቻችሁን ስትሆኑ ሌሊት ብድግ ብላችሁ እንቅልፍ በምተኙበት ሰዓት እውነት ነው እንደ 15 ደቂቃ 10 ደቂቃ ከመብርሃን ጋር አውግታችሁ ተኙ፣ ተነጋግራችሁ ተኙ። እሷ እናት ናት፣ ታጽናናለች። እናቶች፣ የምር እናት ያላችሁ ወንድሞችም እህቶችም እስኪ ስሙኝ። እናት እኮ
ثمن سنتانيا ونتي إنه يزاريوش الناتوش من ألبات كني الناتنا كنيا الناتوش بدل كون على ألف كالوت ما لتر قامت جنانيو أي مثلاً تنشي يمرارك نجار على مثلاً قل النات بتكك الجوانس يعمو الجوانس يعمات بتنفاشوا أموكا بجوارا سندس ساتدنا لتش يمرين نام مبرهن ما لتر مو يتشنات سوان متجات የሁላችን የናቶቻችን ሁሉ እናት የኛም የሁላችን እናት ሷናትና እግዚአብሔር ከሁላችን ጋር ይሁን መልካሙን አድርገን በመልካም ጊዜ ለመኖር ያብቃን ለዛሬ አይዟችሁ በሚል ርስ ያዘጋጀሁት ቪዲዮ ይሄንን ይመስል ነበር ከቪዲዮ ጋር አብሪያችሁ የቆየሁት እኔ ወንድማችሁ ያዕቆብ ዘልበረድ ይፈጠነ ነበርኩ ይህ አስተማሪ ሆነና ወቅታዊ ቪዲዮ ደግሞ ለሁሉም እንዲዳረስ ታጋብሉኝ ዘንድ በትህትና ጠይቃለሁ እግዚአብሔር ያክብርልኝ አብራችሁኝ ስላላችሁ እጅግ አድርጌ አመሰግናለሁ መብራህን እግዝእትነ ማርያም በነፍስ በስጋ ተጠብቅልኝ በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ አመሰግናለሁ